ተቋማትና የተለያዩ አካላት በጊዜ ዑደት የተተመነ በተግባር ይመነዘራል ያሉትን እቅዳቸው ሲያስቀምጡ ይታያሉ። የአፍሪካ ህብረትም በፈረንጆቹ አቆጣጠር በ2020 መጨረሻ ላይ የጦር መሳሪያ ድምጾች የማይሰሙባት አፍሪካ ሲል አጓጊ እቅዱ በወረቀት ላይ አሰፈረ ይለናል በዘ ኮንቨርሴሽን የሰፈረ ሀተታ። አጓጊ እቅዱ እውን ይሆናል ተብሎ የተጠበቀበት ዓመት ሊደርስ 2 ወራት ሲቀሩት ግን በኢትዮጵያ ደም አፋሳሹ ጦርነት ተጀመረና የጦር መሳሪያ ድምጾች በረከቱ ይላል ይህ በዶክተር ሙልጌታ በርሀ የተከተበው ሀተታ። የመሳሪያ ድምጾቹ የበረከቱበት ምክንያት የኢትዮጵያና የኤርትራ መንግስታት ትግራይን በመሳሪያ ጋጋታ አጥፍተው እስካሁን በወረቀት ላይ ያለው የመጨረሻው የጦርነቱ ዓላማ እስኪሳካ ድረስ የጦር መሳሪያ ድምጾቹ አላቋረጡም። ይልቁንስ የመሳሪያ ድምጽ አይሰማም ያለው የአፍሪካ ህብረት የራሱንም ድምጽ አጥፍቶ ጉዳዩ በዝምታ እየተመለከተው ይገኛል ይላል። 2 አመታትን ያስቆጠረው ጦርነቱ ያልተፈጸመበት የወንጀል አይነት የለው። በሰባዊነት ላይ ከተፈጸመው ወንጀል እስከ የጦር ወንጀለኝነት ከዚያም አልፎ ህዝብን እንደ ህዝብ ከመድረገጽ ለማጥፋት የሚያስችሉ በርካታ ወንጀሎችን ተፈጽመውበታል። አንዳንድ ተቋማትና ምሁራን ከጥቂት ወራት በፊት የተገደሉ ንጹሃን ቁጥር 500 ሺህ እንደሚደርሱ በቁጥር የተደገፈ ማስረጃ ቢጠቅሱም ግድያውና ጭፍጨፋው ግን ከዛ በኋላ በነበሩት ወራት እንዲሁም አሁንም ድረስ እየቀጠሉ እንዳሉ የበርካታ መገናኛ ብዙሃን መነጋገሪያ ርዕስ ሆኗል። እናም ጦርነቱ የትግራይ ህዝብ ለማጥፋት ዓላማ ያነገበ መሆኑን ማሳያው እልቂቱና ጉዳቱ በተጠቀሰውና ከተፈጸመው አንጻር ዝቅተኛ በሆነው አለመገታቱ ነው። ትግራይ ያለ መሰረታዊ አገልግሎት ያስቀረው ከበባው የበላው የሰው ህይወትና አሁንም ድረስ ሰለባ ያደረጋቸው ዜጎች የተመለከተ ጥናት ያለመካሄዱ በእርግጥ ውጤቱ አስደንጋጭ ሊያደርገው እንደሚችል የዚሁ ሀተታ ጸሐፊና በርካቶች እንደ ስጋት የሚያስቀምጡት የመረጃ መርዶ ነው። ይህ በእንዲህ እያለ አፍሪካውያንን ያለ መሳሪያ ድምጽ የሚል እቅድ የነደፈው የአፍሪካ ህብረት እቅዱ በወረቀት ብቻ እንዲቀር አድርጎ ጉዳዩ ጆሮ ዳባ ልበስ ማለቱን በሀተታው ተመላክቷል። ህብረቱ ለጉዳዩ ትኩረት መንፈጉ የመጀመሪያው እርምጃ ደግሞ የተከፈተው ጦርነት ከማውገዝ ይልቅ የህግ ማስከበር የሚል ሽፍጥ መቀበሉን እንደ ማሳያ አንስተዋል። ለዚሁ ዋና ምክንያት ደግሞ የአፍሪካ ህብረት እየመሩ ያሉት ግለሰቦች ከጉዳዩ ይልቅ በአብይ አህመድ ጎራ የተሰለፉ በመሆናቸው ነው። ጦርነቱ በሰላም እንዲፈታ የሚል አቋም ሳይንጸባርቅ ለበርካታ ወራት የዘለቀበት ሁነት ለሰላም ድርድሩ እንደ ተቋም መጀመሪያ ጥሪ አለማቅረቡና እንደ አዳራዳሪ ተብለው የተሰየሙ ግለሰብ ለአንድ ዓመት ጠብ የሚል ስራ አለመስራታቸው ህብረቱ በጉዳዩ ላይ ያሳየው ቸልተኝነት ያመላክታል ብሏል ሀተታው። ህብረቱ በትግራይ ጦርነት ጉዳይ በ2 ዓመታት ውስጥ 2 ጊዜ ብቻ ለስብሰባ ተቀምጦ የኦሊሴጉን ኦባሳንጆ ሪፖርት ብቻ መመልከቱን ተመላክቷል። አሁንም የህብረቱ ሊቀመንበርና በጉዳዩ ዙሪያ ያሉ አካላት ራሳቸውን በአብይ አህመድ ጉያ ስር ከወሸቁ ጉዳዩ በሰላም የሚፈታበት እድል እንዲሟጠጥ ያደርጋል ባይናቸው ዶክተር ሙልጌታ በርሀ። በመጋቢት ወርሃ የተደረሰው የሰብአዊ እርዳታ ስምምነት በአሜሪካኖች እንጂ በኦሊሴጉን ኦባሳንጆ አይደለም። በዚህ ውጥንቅጡ በወጣው የሰላም ሂደት ኦባሳንጆ ኤርትራ ወደ ድርድር የጋበዙበት ሪፖርት የትግራይ ቀይ መስመር የጣሰ ሂደት እንደነበር አመላክቷል። ስህተቱና ለዘብተኝነቱ በዚህ ሳያበቃ አሁን በንጹሃን ላይ እየደረሰ ስላለው ጭፍጨፋና የኤርትራ ጣልቃ ገብነት ላይ ምንም አለማለቱ ሌላ ስህተት እየሰራ መሆኑን የሚያመላክት እንደሆነ አስቀምጠዋል። አሁን ላይ በትግራይ ጦርነቱ ተባብሶ ቀጥሏል። የኢትዮጵያና የኤርትራ ኃይሎች ትግራይን 360 ዲግሪ ከበው ለአውዳሚ ጥፋት ተዘጋጅተዋል። ከ60 በመቶ በላይ የኢትዮጵያ መከላከያ ኃይል በኤርትራ እየታዘዘ ከኤርትራ ምድር ትግራይ እያጠቃ ይገኛል። የኢትዮጵያ አየር ኃይል ቤዙ በአስመራ አድርጎ ትግራይን በየቀኑ እየደበደበ ይገኛል። በዚህ ሂደት ላይ ግን በርካታ ዓለም አቀፍ ተቋማት የኤርትራ ተሳትፎ በጦርነቱ እያወገዙ ባሉበት የአፍሪካ ህብረት አሁንም ዝም ጭጭ ብሏል። ዶክተር ሙልጌታ በርሀ የማሳረጊያ ሀሳባቸውን ሲያስቀምጡ የህብረቱ ሊቀመንበርና ከፍተኛ ተወካያቸው የአፍሪካ ህብረት ህግና ተቋማዊ ስርዓት እንዲያከብሩ ዓለም ልትገስጻቸው ይገባል ብለዋል።